ተመልካቾች እንግዲህ ዛሬ የማሳያችሁ እቺኛዋን ትንሽዬዋ እስከ 17 ፓውንድ ትላለች በዚች ትንሽዬ ማጠቢያ እንዴት አድርጋችሁ ልብስ እንደምታጥቡ ለማሳየት ነው። ምናልባት አንዳንድ አፓርትመንት አንዳንድ ቢልዲንግ ውስጥ የራሳችሁን የሆነ ማጠቢያ ማስገባት ክልክል ሊሆን ይችላል እና ግን እቺን በቀላሉ መታጠቢያ ቦታ ላይ በማድረግ ይሄውና እኔ ያደረኩት አሁን የሻወር ቤት እንትን ላይ ያደረኩትና በጣም ትንሽ ናት። ቲሸርቶችን 1 2 3 ሱሪዎችን ጊዜ ሳይኖራችሁ ሲቀር ኦር ደግሞ ቤተሰብ ህፃናት ያላችሁ ሰዎች የህፃናትን ልብስ ቶሎ ማጠብ ላውንደሪ ሄዶ ማጠብ ስለሚያስቸግር ይሄንን ቤታችሁ ቢኖራችሁ ቶሎ ያጣባችሁ መጠቀም ትችላላችሁ። ገንዘብ ትቆጥባላችሁ፣ ጊዜ ትቆጥባላችሁ። ለማጠቢያ ቦታ ሄዳችሁ የምትወስዱትን ጊዜ እዚህ ቤታችሁ የሆነ ነገር ኩክ ያደርጋችሁ ልጆቻችሁን እየጠበቃችሁ ምን ይያላችሁ ይሄንን መጠቀም ትችላላችሁ ማለት ነው። እና እኔ የገዛሁት $100 በታች ነው። ምናልባት ወይ 90 ወይ 80 ምናምን ዶላር ነው። እና አጠቃቀሙን ነው ማሳያችሁ። እንዴት ነው የማደርገው? የውሃ ማስወገጃዋን እዛች ጋር እንደምትመለከቷት ከተጠቀምን በኋላ ውሃው የሚወጣበት ነው ያኛው። ኤሌክትሪክ ከማንኛውም ቦታ እንደዚህ ማምጣት ትችላላችሁ። ስለዚህ ኤሌክትሪኩን ሰካን ማስወገጃውን ከንትኑ ላይ አውርደን መሬት ላይ እናደርገዋለን። ከዛ በኋላ ውሃ በተመቸን መንገድ ማምጣት እንችላለን። እኔ አሁን ከሻወር በእንደዚህ ነው ሞላው። ከዛ በኋላ ምንድነው የምናደርገው? በጣም ትንሽ የዲተርጀንት በጣም ባይበዛ ጥሩ ነው። አሁን ይሄን ትንሽ ገልበጥ አድርጋለሁ። ሙሉን አልጨምረው። ይሄንን እንጨምራለን። ኦኬ ሙሉ ይችላል ምን ችግር የለም። ስለዚህ ይሄንን ሙሉ እንጨምራለን። ማጠቢያዋ ትንሽ ብትሆንም እኛ የቻልነውን ያህል በጣም ብዙም ከሆነ የማጠብ ኃይሏ በጣም ይቀንሳል። ስለዚህ በመጠኑ ጨምረንባት እንትን እናደርጋለን። ስለዚህ ውሃ እስከዚህ ድረስ ከሞላን በቂያችን ነው። ከዛ የሚታጠቡ ልብሶቻችንን መርጠን እንጨምራለን። ስናስገባ ያው እንትን ቢሆን ጥሩ ነው። ጂንሶች ካለ ጂንስ የሚለቅ ምናምን ስለሚሆን ከነጮች ጋር ባናረጋቸው ያው እንደሚታወቀው ጥሩ ነው። የምንጨምረው እንደዚህ በደንብ ወደ ውሃው ከልብሱ መብዛት አለበት። አንዳንዴ ልብሱ ይበዛብንና በደንብ አያጥብልንም። ስለዚህ ያው ቲሸርት ወደ 5 የሚሆን ቲሸርት አስገብቼበታለሁ። ትንሽ ልጨምርበት። ይሄ አሁን ያደረኩት ልብስ ነው። እነዚህ ገና የሚታጠቡ ናቸው። ስለዚህ ይሄን ቤታችሁ ገዝታችሁ እነዚህን መጠቀም ትችላላችሁ። ማድረቂያ የራሱ ማድረቂያ ያለው ይሄውና ወደ 8 9 የሚሆኑ ሹራብና ቲሸርት ጨምር ያለው። ስለዚህ አሁን ከዚህ አካባቢ እንደምትመለከቱት 3 እንትኖች አሉ። የመጀመሪያው የማጠቢያ ነው። ሁለተኛ ያጠብንበትን ውሃ ማስወገጃ ነው ስንከፍተው። ሶስተኛው ደግሞ የመጭመቂያ ነው። ይሄ ማድረቂያ ሳይሆን መጭመቂያ ነው ያለው። ስለዚህ የመጀመሪያውን ላሳያችሁ። የመጀመሪያው ደቂቃዎች አሉበት እዚህ ጋር እንደምትመለከቱት ከ036 እያለ እስከ 15 ደቂቃ ድረስ ይሄዳል። እኛ ይሄንን አሽከርክረን 12 ላይ ብናረጋው ያው 12 ላይ ልክ ስናደርግ ጀመረ ማለት ነው። እንደምትመለከቱት ልብሶቹ በደንብ እየተሽከረከሩ ለማሽኑ እየከበዱት አይደለም። ስለዚህ በቂ ነው ማለት ነው። ብንጨምርበትም ራሱ ችግር የለውም። ስለዚህ
ይሄንን አንድ 12 ላይ ስላደረግን 12 ደቂቃ ማለት ነው። ልብሶቹ በጣም ስላልቆሸሹ ላይት ስለሆኑ በዛ ላይ ደግሞ ትንሽ ልብሶች ስለሆኑ 12 ደቂቃ አድርገናል በደንብ እንዲያቀልል ማለት ነው። በመቀጠል እዚህ ጋር የምትመለከቱት መጭመቂያ ነው። ይሄ መጭመቂያ ከዛ ውስጥ የወጣው ልብስ እዚህ ከትቼ ያስቀምጡታለን። እዚህ ካስገባን በኋላ ይሄን እንከድናለን። ይሄን ከከደን በኋላ ይሄን ዘግተን እንደዚህኛው የመጀመሪያው የማጠቢያው ተከፍቶ ይሰራል። የማጠቢያው ተከፍቶ ይሰራል። የሁለተኛው ግን የግድ መዘጋት አለበት የመጭመቂያው ማለት ነው። ስለዚህ ይሄንን ዘግተን ልክ እንደዛኛው ይሄንንም ታይሙን 3 ላይ ብናደርገው ጥሩ ይጨምቅልናል ማለት ነው። ግን እያጠበ ማጭመቅ አይቻልም። ምክንያቱም ይሄንን ውሃ ማስወገጃ ስላለ ስንጨምቅ የሚጨመቀው ውሃ መውጣት አለበት በዛ ጋር በምትመለከቱት ቲዩብ ማለት ነው። ስለዚህ አሁን ብንከፍተው የሚያጥበውን ውሃ እንዳለ ያፈሰዋል ማለት ነው። ስለዚህ ሁሉ ጊዜ ስናጥብ ይሄ ነገር ስታንዳርድ ላይ መሆን አለበት። ስታንዳርድ ላይ ውሃውን ዘግቶታል ማለት ነው። በሚቀጥለው ግን ልናፈስ ስንል እዚህ ጋር ይታያችኋል። ቀረብ አድርገው ድሬን ይላል ውሃውን ማስወገድ ማለት ነው። ስለዚህ ይሄንን ልክ ድሬን ላይ ስናደርግ የሚያጥበውን ውሃ አጥቦ ሲጨርስ ይደፋዋል። ያጠብነውን ደግሞ እናውጣና እዚህ ውስጥ እንከታለን። ድሬን ላይ እንደሆነ ማለት ነው። ያኛው ድሬን ላይ እንደሆነ እቺን 3 ላይ ወይ 5 ላይ ወይ 3 ላይ ወይ 4 ላይ እናደርጋለን። ይጨምቅልናል ማለት ነው። ስለዚህ እቤት ውስጥ ብታሰጡት ቢናፈስ የሚበቃው ነው። ድርቅ አድርጎ አይደለም የሚያወጣው፣ ግን በጣም ስለሚጨምቀው ትንሽዬ እርጥበት አለው። ያ እቤታችሁ ላይ ትንሽዬ ማስጫ ብታዘጋጁ እንትን ሊለው ይችላል፣ ሊያደርቀው ይችላል። ካልሆነ ደግሞ ሰብስባችሁ ያጠባችሁትን ልብሶች እንዳለ ሰብስባችሁ ወደ ላውንደሪ 30 ደቂቃ ወይ እንደ ልብሶቹ ብዛት ነው ሄዳችሁ በጣም ብዙ ብር ሴቭ ታደርጋላችሁ። እና ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። ከወደዳችሁ ሰብስክራይብ አድርጉ። ሌሎችንም ቪዲዮዎች ስጭን እንዲደርሳችሁ ላይክ አድርጉ። ለሌሎችም ሼር አድርጉ። መልካም ቀን ይሁንላችሁ።